ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ፕራይም ዜናችን ነው ተጀመረ። ከሀገር ውስጥና ከውጭ ሀገር ያገኘናቸውን ዜናዎች ወደ እናንተ ምናርስ ይሆናል። ከዜናዎቹ ጋር አብራችሁም ቆዩ። ቁም ነገር ተስፋዬ ነኝ። መልካም ጊዜ። ሱዳንና ኢትዮጵያ የድንበር ውዝግቡን ለመፍታት በቀጣይነት ድንበርን የማካለል ሂደት ለማስጀመር በነገው ዕለት እንደሚወያዩ ይጠበቃል። የሱዳን ጠቅላይ ሚኒስትር ጽፈት ቤት መረጃ እንዳመላከተው በሁለቱ ሀገራት መካከል ያለው የመሬት ይገባኛል ውዝግቦች ምክንያት ለአመታት ግጭቶች ሲከሰቱ ቆይቷል። ጽፈት ቤቱ ትላንት ማምሻው እንዳስታወቀው የሁለቱ ሀገራት መሪዎች ነገ ማክሰኞ ዲሴምበር 22 የድንበር ውዝግቡን በድንበር ማካለል እንዲጠናቀቅ ውይይት ያካሄዳሉ ብሏል። ሱዳን ከትላንት ወዲያ ወደ 6000 የሚጠጉ ወታደሮቿን ወደ ኢትዮጵያ ድንበር ማስጠጋቷ ይታወሳል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው እነዚህ ግጭቶች በሁለቱ ሀገራት መካከለ ያለውን ትስስር ሊጎዳ የሚችል አይደለም ሲሉ ተናግረዋል። የኢጋድ የመሪዎች ጉባኤ ላይ የተገኙት የሁለቱ ሀገራት ጠቅላይ ሚኒስትሮች ትላንት የጎንዮሽ ውይይት ማካሄዳቸው ይታወሳል ሲል የዘገበው ሱዳን ትሪቡን ነው። የኢትዮጵያ መንግስት የሀገር አንድነትና ህገ መንግስቱን ለመጠበቅ የወሰደው እርምጃ ህጋዊና ተገቢ ነው ሲሉ የአፍሪካ ህብረት ኮሚሽን ሙሳ ፋኪ መሐመድ ገለጹ። ኮሚሽነሩ እርምጃው ሰላማዊና ደህንነቷ የተጠበቀ ሀገር ለመገንባት የተወሰደ ነውም ብለዋል። ኮሚሽነሩ ኢትዮጵያ በትግራይ ክልል እያቀረበች ያለችው የሰብአዊ ድጋፍ ኢጋድ እንዲያግዝም በትዊተር ገጻቸው ባሰፈሩ ጽሑፍ ጥሪን አቅርበዋል። 38ኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የመሪዎች አስቸኳይ ጉባኤ የተለያዩ ውሳኔዎችን በማሳለፍ መጠናቀቁ ታውቋል። በጅቡቲ በተካሄደው ጉባኤ ኢጋድ በቀጠናው ሀገራት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ቀጣይ አቅጣጫዎችን አስቀምጧል። ንጻነት ጀማል በዝርዝር ተመልክተዋለች። በጉባኤው በጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ስለተካሄደው ህግ የማስከበር የህልውና ዘመቻ ገለጻ ተደርጓል። ከዚህ ጋር ተያይዞ ዘመቻው ህገ መንግስቱንና የሀገሪቱን አንድነት በመጠበቅ መረጋጋት ማምጣቱን ጠቅላይ ሚኒስትሩ አብራርተዋል። ኢጋድ በበኩሉ ህዳር 19 ቀን ከህግ ማስከበር ዘመቻው ጋር ተያይዞ በትግራይ ክልል አስተማማኝ በሆነ መልኩ ሰብአዊ ድጋፍ እንዲደርስ የተደረሰውን ስምምነት አጽድቋል። ከሱዳን ጋር በተያያዘም በሀገሪቱ ከሁለት ዓመታት በፊት የተከሰተውን የህዝብ አብዮት ተከትሎ የታየውን የዲሞክራሲ የሽግግር ሂደት በማድነቅ በደቡብ ሱዳን ጁባ የተደረሰውን የሰላም ስምምነት አወድሷል። ከዚህ ጋር ተያይዞም የሱዳን ተቀናቃኝ ኃይሎች ለሰላም ስምምነቱ ተፈጻሚነት እንዲሰሩና የሱዳን መንግስትና ሌሎች ባለድርሻ አካላት የሽግግር ጊዜ ህግ አውጭ ምክር ቤት እንዲመሰረቱም ጠይቋል። ኢጋድ በጉባኤው ማጠቃለያ ላይ ባወጣው መግለጫ የሀገሪቱ መንግስትና ፓርቲዎች በተሻሻለው የደቡብ ሱዳን የግጭት ውሳኔ ሀሳብ ትግበራ ላይ ያሳዩት ጥረት የሚደነቅ መሆኑን ጠቅሷል። በተጨማሪም የሀገሪቱ ተቀናቃኝ ኃይሎች ያቋረጡትን የሰላም ድርድር እንዲቀጥሉና ከዚህ ቀደም የደረሷቸውን ስምምነቶች ተፈጻሚ ያደርጉ ዘንድም ጠይቋል። ከዚህ ባለፈም በሀገር ምስረታው ላይ በዘጠኝ ክልሎች በተካሄደው የስልጣን አሰጣጥ ሂደት የሚደነቅ መሆኑን በመጥቀስም በሀገሪቱ ተቀዳሚ ምክትል ፕሬዚዳንት ዶክተር ሪክ ማቻር ላይ ምንም አይነት የጉዞ እገዳ አለማስተላለፉን ገልጿል። ሶማሊያን በተመለከተ የፌዴራል መንግስቱና የየግዛት አስተዳዳሪዎች ስምምነት የሚደነቅ መሆኑን አንስቷል። በሶማሊያ አፍሪካ ህብረት ሰላም አስከባሪ ኃይል አሚሶም የሚታገዘው የጸጥታ ኃይል አልሸባብን በመዋጋት ረገድ እያሳየ ያለው ጥረት የሚበረታታ መሆኑን በመግለጫው አውስቷል። ሶማሊያ ከሶማሌላንድ ጋር የጀመረችውን ውይይት አድንቆ የቀጠናው መንግስታትም ለውይይቱ መሳካት የሚያደርጉት ጥረት የሚበረታታ ነው ብሏል። ከኮሮና ቫይረስ ጋር በተያያዘም ኢጋድ የቫይረሱን ስርጭት ለመከላከል የቀረጸውን ስትራቴጂ በመደገፍ የአውሮፓ ህብረት ጊዜውን የጠበቀ ድጋፍ በማድረጉ አመስግኗል። በተጨማሪም ወረርሽኙን ለመመከት የኢጋድ ሴክሬታሪያት የተለያዩ ድጋፎችን በማሰባሰብ ከአባል ሀገራት ሚኒስትሮች ጋር በመቀናጀትና ጥረቶችን በማሳደግ ላሳየው ትጋት ምስጋና ተችሮታል። ከኢጋድ አባል ሀገራት አስቸኳይ ስብሰባ ጎን ለጎን ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ፣ ከሶማሊያው ፕሬዚዳንት መሐመድ ፋርማጆ፣ ከኬንያው ፕሬዚዳንት ሁሩ ኬንያታና ከደቡብ ሱዳን ምክትል ፕሬዚዳንት ሬቤካ ኒያዴክ
ዲማ ቢዮር ጋር የሁለትዮሽ ውይይት ማድረጋቸውን በትዊተር ገጻቸው ይፋ አድርገዋል። ሰሞኑን በኢትዮጵያና በሱዳን ድንበር አካባቢ ተከስቶ የነበረው ግጭት በውይይት እንዲፈታ የሁለቱ ሀገራት መሪዎች ከስምምነት ላይ መድረሳቸውን እንዲሁም ሶማሊያና ኬንያ በጠቅላይ ሚኒስትር አብይ አህመድ አማካኝነት ያቋረጡትን ዲፕሎማሲያዊ ግንኙነት ለማስቀጠል መስማማታቸውን በውጭ ጉዳይ ሚኒስቴር የጎረቤት ሀገራትና የኢጋድ ዳይሬክቶሬት ጀነራል አምባሳደር ፍስሐ ሻው ለኢቢሲ ተናግረዋል። ኢትዮጵያና ሱዳን በትራንስፖርት ዘርፍ የተደረጉ ስምምነቶችን ለመተግበር እየተከናወኑ ባሉ ስራዎች ላይ ዙሪያ መምከራቸው ተነግሯል። በኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ የተመራ የልኡካን ቡድን ከሱዳን መሰረተ ልማትና ትራንስፖርት ሚኒስትር ሐሺም ኢብን ኦፍ ሱሌይማን ጋር ተወያይተዋል። በውይይቱም በሁለቱ ሀገራት መካከል በትራንስፖርቱ ዘርፍ እየተደረገ ያለው ትብብር ውይይት ተደርጎበታል ተብሏል። የወደብ አጠቃቀምን በተመለከተ ሐሳብ መለዋወጣቸውን በሱዳን ከሚገኘው የኢትዮጵያ ኤምባሲ የተገኘ መረጃ ያመላክታል። ዜናዎቻችን አሁንም እንደቀጠሉ ነው። እየተከታተላችሁን አብራችሁን ስላላችሁ እጅ ከልብ አድርገን እናመሰግናለን። ከሀገር ውስጥ የተገኙ ዜናዎችን ነው ወደ እናንተ እያደረስን የምንገኘው። ብሔራዊ ማህበረሰብ ተኮር ምክክር በመላ ሀገሪቱ ተጀመረ። በሰላም ሚኒስትር አመቻችነት በመላው ሀገሪቱ ማህበረሰብ ተኮር የምክክር መድረኮች ተዘጋጅተው ምክክር ሂደቱን ዛሬ በይፋ ተጀምሯል። መድረጉ ከቤተሰብና መንደር አንስቶ መላው ማህበረሰብ በየደረጃው በአካባቢውና ሀገራዊ ጉዳዮች ላይ ስልጡን ምክክር በማድረግ የጋራ አረዳድና ብሔራዊ መግባባት የሚመጣበትን መንገድ ለማመቻቸት ያለመ እንደሆነ ተነግሯል። ከብሔራዊ የማህበረሰብ ምክክሩ ከሚጠበቁ በርካታ ውጤቶች መካከል ስልጡን ምክንያታዊና ሞጋች ማህበረሰብን መፍጠር ዋነኛው እንደሆነም ተጠቁመዋል። የአስተሳሰብ ልዕልና ያለው የሚያጋጥሙ ችግሮችን ስልጡን በሆነ መንገድ በራሱ የሚፈታና በቀጣይነት ያለው እድገት የሚያረጋግጥ ማህበረሰባዊ አቅም መፍጠር ነው የምክክሩ ዓላማም ተብሏል። ለዚህ ሀገራዊ ተግባር ስኬታማነት ሁሉም የየድርሻውን አወንታዊ አስተዋጽኦ እንዲያበረክት የኢፌዴሪ የሰላም ሚኒስትር ጥሪውን አቅርቧል። ዜጎች ህገ መንግስታዊ ነጻነታቸውን የሚያስከብሩበትን የፍትህ መድረክ ከመገንባት ወደ ኋላ የሚመልሰን ነገር አይኖርም ሲሉ የኢፌዴሪ ጠቅላይ አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። ዋና አቃቤ ህጉ ይህን ያሉት የጠቅላይ ሚኒስትር ጽህፈት ቤት በወቅታዊ ጉዳዮች ዙሪያ ባዘጋጀው ውይይት በሰጡት ሀሳብ ነው። ጠቅላይ አቃቤ ህጉ በነበራቸው ቆይታ የፍትህ ተቋማት የነጻነት ሂደት ከሚያረጋግጡት አንዱ የሆነውን ነጻና ገለልተኛ የፍርድ ሂደት ለማሳለጥ ባለፉት ሁለት ወራት አዳዲስ ዳኞች ወደ ስራ መግባታቸውንም አስታውሰዋል። በቀጣይም ተቋማዊ ነጻነትን በማረጋገጥ ረገድ በሚከናወኑ ተግባራት ዜጎች ህገ መንግስታዊ ነጻነታቸውን የሚያስከብሩበትን የፍትህ መድረክ ለመገንባት ከዚህ በኋላ ወደ ኋላ የሚመልሰን ነገር አይኖርም ነው ያሉት ጠቅላይ አቃቤ ህጉ። ተቋማት ራሳቸውን ችለው በነጻነት እንዲንቀሳቀሱ ማስቻል አስፈላጊ መሆኑን የጠቀሱት ዶክተር ጌዲዮን በለውጡ እንቅስቃሴ የሚዲያ ተቋማት ነጻነት የሚያስጠብቁ ፖሊሲ መዘጋጀቱን በትግራይ ክልል በተቋቋመው አዲስ አስተዳደር የፖለቲካ ፓርቲዎች ስብጥርን እንደ ምሳሌነት ጠቅሰዋል። የሚመጣው ምርጫም ነጻነትን፣ እኩልነትንና ፍትሐዊነትን፣ ተጠቃሚነትን የሚያመጣ እንደሚሆንና የህግ የበላይነት የሰፈነባት ኢትዮጵያን እንደምትገነባም ያላቸውን እምነት ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በሀገሪቱ የሚስተዋለውን ሙስናን በዘላቂነት ለመከላከል ህዝቡን በአግባቡ በማሳተፍ መስራት እንደሚገባ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታደሰ ጫፎ ተናግረዋል። ሀገር አቀፍ የጸረ ሙስና መድረክ ዛሬ በጎንደር ከተማም ተጀምሯል። በዚሁም ጊዜ ሙስናን መታገል በዋናነት ከራስ እንደሚጀምር የገለጹት አፈ ጉባኤው የሀገሪቱን እድገት የሚፈታተን በመሆኑ ጊዜ ሳይሰጠው ህዝቡን በአግባቡ በማሳተፍ በተደራጀ አግባብ መከላከልና ማስቆም እንደሚገባም አሳስበዋል። በሀገሪቱ ሙስናን ለመታገል የሚደረገው ጥረት በመደገፍ የህዝብ ተወካዮች ምክር ቤት አስፈላጊውን እገዛም ያደርጋል ብለዋል። ከዛሬ ጀምሮ ለሁለት ቀናት በሚቆየው በዚሁ መድረክ በጸረ ሙስና ዙሪያ ጥናታዊ ጽሑፎች እንደሚቀርቡም ብሎም በቀጣይ የትኩረት አቅጣጫዎች እንደሚቀመጡ ኢዜአ
አስነብቧል። ሴት የዩኒቨርሲቲ ተማሪዎችን ለማብቃት ለማበረታታትና ስኬታማ እንዲሆኑ ለማድረግ የሚረዳ መርሃ ግብር ይፋ ተደርጓል። መርሃ ግብሩ ይፋ የሆነው የኢፍሪሪ ፕሬዝዳንት ሳለወርቅ ዘውዴ የጠቅላይ ፍርድ ቤት ፕሬዝዳንት ማዛ ሸናፊን ጨምሮ ከፍተኛ ሴት አመራሮችና ሚኒስትሮች በተገኙበት እንደሆነም ታውቋል። መርሃ ግብሩ ትኩረቱን ያደረገው በ2013 የትምህርት ዘመን ትምህርታቸውን እየተከታተሉ ያሉ ሴት የዩኒቨርሲቲ ተማሪዎች ላይ ነውም ተብሏል። በዚህ መሰረት የተሻለ ውጤት ያስመዘገቡ 50 ሴት የዩኒቨርሲቲ ተማሪዎች በመርሃ ግብሩ ተካተዋል። በመርሃ ግብሩ አማካኝነት በተሰማሩበት የሥራ መስክ ስኬታማ የሆኑ ሴቶች እያንዳንዳቸው አንድ ሴት የዩኒቨርሲቲ ተማሪን በምክር በማበረታታትና ልምድን በማካፈል እገዛ የሚያደርጉ ይሆናል ተብሏል። መርሃ ግብሩ ቀጣይነት አለው ሲል የዘገበው ኢዚያ ነው። እየተከታተላችሁን አብራችሁን ስላላችሁ እጅግ ከልብ አድርገን እናመሰግናለን። ፕራይም ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአየር ሁኔታ ትንበያንና የቢዝነስ ዘገባን ተከታትለን ተመልሰን ስንገናኝ ከባህር ማዶ ባገኘናቸው ዜናዎች የምንገናኝ ይሆናል። አሁንም ከፕራይም ዜና ጋር መልካም ጊዜ።
አሁን ደግሞ ከባህር ማዶ ዳገኘናቸው ዜናዎች እንወሰዳችሁ። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ሀገራቸው 1 ሚሊዮን 400 ሺህ ዶዝ የኮቪድ-19 ክትባት ልትቀበል መሆኑን ተናግረዋል። ክትባቱ በቅድሚያ ለቫይረሱ ተጋላጭ ለሆኑ አካላት ይሰጣል ያሉት ጠቅላይ ሚኒስትሩ ለጤና ባለሙያዎች ቅድሚያ እንደሚሰጥም ተናግረዋል። ሱና የተባለው የሱዳን የዜና አገልግሎት እንደዘገበው ከሆነ ጠቅላይ ሚኒስትሩ ለወደፊቱ የሱዳን ዜጎች በቶሎ ክትባቱን እንዲያገኙ ይሰራል ብለዋል። ጠቅላይ ሚኒስትር አብደላ ሁሉም ዜጋ ክትባቱን ከመግኘት ጎን ለጎን ቫይረሱን ለመከላከል የሚደረጉ ጥንቃቄዎች ላይ ትኩረት ማድረግ እንደሚገባውም አሳስበዋል። ሱዳን በኮቪድ-19 ወረርሽኝ ምክንያት በሯን ሙሉ በሙሉ ያልዘጋች ሀገር ስትሆን ዜጎች በቫይረሱ እንዳይጎዱ ጥንቃቄ ሲደረግ መቆየቱን ዘገባው አስታውሷል። ሱዳን የኮቪድ ክትባትን ለመቀበል ዝግጁነታቸውን ካሳዩ የአፍሪካ ሀገራት መካከል ከኬንያ ቀጥላ በሁለተኛ ደረጃ ተቀምጣለች። ግብጽ ከመትፈጽመው የሰብአዊ መብት ጥሰት ጋር በተያያዘ እርምጃ እንዲወሰድባት ውሳኔ ሐሳብ በአውሮፓ ህብረት ፓርላማ ጸድቋል። የውሳኔ ሐሳቡ 430 የድጋፍ ድምጽ በ49 ተቃውሞና በ202 ድምጽ ተአቅቦ ነው የጸደቀው። ህብረቱ የአውሮፓ ፖለቲከኞች ግብጽ በመትፈጽመው የሰብአዊ መብት ጥሰት ላይ የተቀናጀ እርምጃ ሊወሰድባት እንደሚገባም ነው ያሳስበው። የአውሮፓ ህብረት ከግብጽ ጋር ያለውን ግንኙነት በጥልቅ ሊገመግም እንደሚገባም በውይይቱ ተጠቁሟል። ጃፓን ሪካርድ ነው የተባለለትን ወታደራዊ በጀት ይፋ ማድረጓ ታውቋል። የጠቅላይ ሚኒስትር ዮሺሂዴ ሱጋ መንግስት ለተሻሻሉ የተዋጊ ጀቶችና የረጅም ርቀት ተወንጫፊ ሚሳኤሎች ይውላል የተባለውን ከፍተኛ ወታደራዊ በጀት አጽድቋል። የ51.7 ቢሊዮን ዶላሩ ወታደራዊ በጀት ይፋ መሆን በዘርፉ ያደገ የመጣውን የቻይናን አቅም ለመገዳደር እንደሆነ የአልጄዚራ ዘገባ ያመለክታል። በዚህም የጃፓኑ ጠቅላይ ሚኒስትር ዮሺሂዴ ሱጋ በቀድሞ ጠቅላይ ሚኒስትር ሺንዞ አቤ ጎረቤት ሀገር ቻይናን ጨምሮ ለሀገሪቱ ስጋት የሆኑ ሀገራትን ለመቋቋም የተጀመረውንና የሀገሪቱን ወታደራዊ አቅም የማጠናከር ስራ አጠናክረው መቀጠላቸው ዘገባው ያመለክታል። በእንግሊዝ እየተስፋፋ ያለው አዲሱ የኮሮና ቫይረስን ምክንያት በማድረግ የተለያዩ የዓለም ሀገራት ወደ ብሪታንያ የሚደረጉ በረራቸውን ማገዳቸውን አስታውቀዋል። ጀርመን፣ ካናዳ፣ ፈረንሳይ፣ አርጀንቲና፣ ቺሊ፣ ኮሎምቢያ እና ሌሎች ሀገራት ወደ ብሪታንያ የሚያደርጉትን በረራ ካገዱት ሀገራት መካከል ናቸው። በትላንትናው ዕለት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በአዲሱ የኮሮና ቫይረስ ስርጭት ምክንያት ከገና ጋር በተያያዘ የሚደረጉ ግብይቶች መሰረዛቸውን አስታውቀዋል። ጠቅላይ ሚኒስትሩ የጉዞ እገዳዎች ጋር በተገናኘም አስቸኳይ ስብሰባ እንደሚቀመጡ ነው የተገለጸው። አዲሱ የኮሮና ቫይረስ በመስከረም ወር በብሪታንያ መከሰቱን የዓለም የጤና ድርጅት የገለጸ ሲሆን ከብሪታንያ ውጪም እስካሁን በዴንማርክ፣ በአውስትራሊያ፣ በጣሊያንና በኔዘርላንድ ስለመታየቱ መረጃዎች ጠቁመዋል። አዲሱ የኮሮና ቫይረስ ዝርያ መጀመሪያ ከተከሰተው ቫይረስ ይልቅ የመስራጨት እድሉ እስከ 70 በመቶ ከፍ እንደሚልም እየተጠቆመ ነው ሲኤንኤን ነው የዘገበው። ዜናችንን ከማጠናቀቃችን በፊት ስፖርታዊ መረጃዎችን ወደ እናንተ እናድርስ።
ወደ ተመልካቾቻችን ከፕራይም ሚዲያ ወርናንተ እየረሱ የነበረው ዜናዎቻችን ይሄንን ይመስሉ ነበር። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን እየተመኘን እኔ ኮሪስ ሰናበትኩ። ቸር ጊዜ።